ጋብቻን ከኢየሱስ ክርስቶስ ከጌታችንና ከቤተ ክርስቲያን ጋር አንድ አደረገውና ይህ ምስጢር ምንድነው? ታላቅ ነው። ያንተና የሷ አንድነት የቤተ ክርስቲያንና የጌታ አንድነት ምሳሌ ነው ብሎ በዚህ ክብር ደረጃ የጠቀሰው ነው ጋብቻ። አንዳንድ ሰው ዝም ብሎ ዘራፍ የሚልበት መውጫ ባገኘበት ሁሉ ወጥቶ በቃኝ የሚልበት ተቋም አይደለም ጋብቻ። ሰው በዚህ ዘመን ስለ ጋብቻ ብዙ ስላልገባው እግዚአብሔር ባከበረው መጠን ማለት ስለማይችል በትናንሽ ጥቃቅን ችግሮችና የእግዚአብሔርን ቃል መሰረት አድርጎ ባለመኖር ምክንያት የሚመጡ ብጥብጦችን መሰረት አድርጎ መውጫ ይፈልጋል። በግራና በቀኝ ጋብቻቸውን 50 ጊዜ ያፈረሱ 51 ጊዜ ያገቡ አሁንም ለማፍረስ ደግሞ የተንደረደሩ የክርስቶስና የጌታን ጥምረት ምሳሌ ወይም የጌታንና የቤተ ክርስቲያንን ጥምረት ምሳሌ አድርጎ እግዚአብሔር የከበረ ያለውን በረከት ጥለው ለመውጣት ሐሳባቸው ጫፍ ላይ የደረሰ ሰዎች አሉ። በጌታ በኢየሱስ ክርስቶስ ስም እኔ ዛሬ አዛለሁ፣ ማንኛውም የአጋንንት ሐሳቦችና የጋብቻ ጠላቶች ከእግዚአብሔር ዲዛይን ለማውጣት የሚፈልጉ ዛሬ ተሰብሮ ታያቸዋላችሁ። ጋብቻ ብላችሁ ርዕስ ልትይዙ ትችላላችሁ። መጽሐፍ የሚገባችሁን ለመጽሐፍ የምትፈልጉ ሰዎች እስቲ አንድ ሰው ጮክ ብሎ ጋብቻ ይበል። ከቃሉ ትርጉም እንደምናየው ጋብቻ የሚለው ቃል የአማርኛ ትርጉም ነው፣ ግን የመጣው ጋር ብቻ ከሚለው ቃል ነው። ጋር ብቻ ርን አወጧትና ጋብቻ አሏት እንጂ ትክክለኛው ፍቺው ምንድን ነው? ጋር ብቻ ነው። ዛሬ ጋር ብቻ ፈጽማችሁ ለአምስት ዓመት ለአስር ዓመት ለሀያ ዓመት የነበራችሁ ወይም ለአንድ ዓመት የነበራችሁ ሰዎች እንኳን ደህና መጣችሁ። እናንተ የፈጸማችሁት ጋር ብቻ ነበረ። እስቲ ጋር ብቻ የፈጸማችሁ እንዴ? ጋር ብቻ የፈጸማችሁ ትክክለኛው ትርጉሙ ጋር ብቻ ነው፣ ጋብቻ አይደለም። ማነው ስምሽ? እህት አስቴር። አንተስ ባልና ሚስቶች ናችሁ? ኑ በእናንተ ለምን አልጀምሩ? ጋር ብቻ ለምን እንዳልኩት ልንገራችሁ። የወንድሜ ሳሙኤል ነው ስሙ። አሁን እንደነገረኝ ፊትን ወደዛ ዞር። እቺ እቴ ደግሞ ነይ እዚህ ጋር። አዎ፣ እቺ እቴ ደግሞ አስቴር ነው ስሟ። ስምሽ ማን ነው? አስቴር። አስቴር። ወንድሜ ሳሙኤል። አሁን ጋር ብቻ ማለት ምን ማለት ነው? አስቴር ከሳሙኤል ጋር ብቻ። የጋብቻ ትርጉሜ ነው። ይሰማል? ስሙ በደንብ። አስቴር ከሳሙኤል ጋር ብቻ ር ወጣችና ጋብቻ ሆነ። አሁን ጋር ብቻ ፈጽመዋል ከተባለ በመካከላቸው ኮቨናንት አለ። እግዚአብሔር ይመስገን። እንኳን ጋር ብቻ ፈጸማችሁ። ተባረኩ። አጨብጭቡላቸው። በቦታችሁ ተቀመጡ። ተባረኩ። አሜን። ባጭሩ ስለ ጋርብቻ የገባው ጋርብቻ ኦሮምኛ አይደለም። ጋርብቻ የሚባል አንድ እንዳይመስላችሁ ጋርብቻ። ጌታ ይባረክ። ጋብቻ ፈጽማችኋል። ሜሬጅ ማለት ጋብቻ ማለት ነው። ጋብቻ የእግዚአብሔር መለኮታዊ አጀንዳ ነው። ጋብቻን ክሬት ያደረገው ዲዛይን ያደረገው ሰው አይደለም። ጋብቻን የፈጠረው እግዚአብሔር ነው። ለዚህ ነው ጋብቻ ክቡር ነው፣ መኝታው ደግሞ ንጹህ ነው። በጋብቻ ውስጥ የሚደረጉ ምንም ነገሮች ንጹህ እንደሆነ እግዚአብሔር አክኖሌጅ አድርጓቸዋል፣ እውቅና ሰጥቷቸዋል። ደግሞ ጋብቻ ወይም ጋብቻ ክቡር ነው አለ። የከበረ ነገር ነው። እግዚአብሔር አምላክ ለከበረ ነገር የታጫችሁ ናችሁ። እንኳን ደስ አላችሁ። አንድ ጊዜ እግዚአብሔርን አመስግኑ። የዚህ ትርጉምና ዓላማ ያልገባው ሰው የሆነ ልጅ የሆነች ልጅን ወስዶ አብረው ስኖረ አሁን ምን ክብር አለው ብሎ ሊያወራርደው ወይ ሊያፈራርጠው ወይ ደግሞ አቴንሽን የማይሰጠው መልክ ሊሰጠው ይችላል። ግልክ አይደለም። እግዚአብሔር ምን አለው? ክቡር ነው አለው። ኢትስ ኤ ግሎሪየስ ቲንግስ አለው። የከበረ ነገር ነው አለው። ምኑ? ጋብቻ የከበረ ነገር ነው። እና እግዚአብሔር አምላክ ሲወድሽ ነው የሚሰጥሽ። ብዙ ሴቶች ወይም ብዙ ወንድሞች ጋር ብቻን ፈልገው እኔ በጣም በግል ያገኘኋቸው በጣም ብዙ ወንድሞችና እህቶች በመልክ በቁመና በኢኮኖሚ የተዋጣላቸው የእግዚአብሔር ሰው ትዳር እምቢ ያለኝ እንደምነግራችሁ ያሉ ብዙ ናቸው።
ስለነሱ ሳስብ እናንተ ደግሞ እግዚአብሔር በሰጣችሁ የከበረ ነገር ውስጥ ሆነህ ሳስበው በእውነት እናንተ የተባረካችሁ የከበራችሁ ሰዎች ናችሁ። እግዚአብሔር ካከበራችሁ ለእግዚአብሔር ክብር በጭብጨባ መስጠት ምንም የማይመጣጠን ነገር ነው። ለጌታ ከፍ አድርጉ፣ እልልታ ስጡ። አሜን። አንዳንዶች ይህንን የከበረ ነገር ስላልተቀበሉ እህቶቻችን ጋለሞታ ሆነዋል፣ ወይም ፕሮስቲት ሆነዋል፣ ወይም ከአስር ከአምሳ ሰው ጋር የሚተኙ ወንድሞች ጋር የሚተኙ ሰዎች ሆነዋል። ወንዶቹም እንደዛ አንክሊን የሆነ ባዲ፣ የረከሰ ገላ ይዘው በእግዚአብሔር ፊት ነገሮቻቸውን ለማስተካከል የተቸገሩ በስኬት ባዶ የሆኑ የፈራረሱ ብዙ ወንድሞችና እህቶች ባሉበት መካከል እግዚአብሔር እናንተን ጋብቻ የከበረ ነው ንጹህ ነው ያለውን ነገር ለእናንተ በመስጠቱ እንደውም ቁጭ ብላችሁ አይደለም ተነስተታችሁ ቆማችሁ እግዚአብሔርን ማክበር አለባችሁ። We have to give a glory for the God. አማዲያቡ ራሃባ ጃቪያስ አሜን አሜን። አያንተ ስለያስከው ቀሎብ ወይ ስለያሹ ቀሎብሽ እንዳይሆን፣ ምክንያቱም እግዚአብሔር የከበረ ነገር ነው አለ። ብዙዎች ፈልገው አላገኙም፣ ብዙዎች ተጠምተው አላገኙም፣ ብዙዎች በመልካቸው በቁመናቸው እናረጋለን ብለው እንችላለን ብለው ያሉት ነገር ሳይችሉ ቀርተው እድሜያቸው ሄዶ አሁን ግራ የገባቸው ባሉበት መካከል አንተ አንቺ ግን በዚህ የከበረ ነገር ውስጥ በመታጨትሽ እንደ ሽልማት ነው እንደ ክብር ነው። እግዚአብሔርን ከፍ አድርጊበት። እንደገና ቆማችሁ ለእግዚአብሔር እልልታና ጭብጨባ ስጡ። አሜን። እግዚአብሔር አክብራችሁ ቁጭ በሉ። እንግዲያውስ ጋብቻ የእግዚአብሔር ሐሳብ ከሆነ እግዚአብሔር የከበረ ነገር ካለ በጋብቻ ውስጥ የሚደረጉ ነገሮች በጣም ንጹህ እንደሆኑ ወይም መኝታቸው ንጹህ እንደሆኑ እግዚአብሔር ከነገረን ጋብቻ የእግዚአብሔር ሐሳብ ነው። እስቲ አንድ ሰው ጮክ ብሎ ጋብቻ የእግዚአብሔር ሐሳብ ነው ይበል። ጋብቻ ነውር አይደለም በሉ። ጋብቻ ከእግዚአብሔር ነው በሉ። አሜን። እግዚአብሔር አምላክ የሰጣችሁ ጋብቻ ከሆነ ሰው ጋብቻን እንዴት ሃንድል ማድረግ እንዳለበት ስለማያውቅ በኋላ በጣም ብዙ ነገር እንላለን። መጀመሪያ ግን በአንድ እውነት መስማማት አለብን። እስከዛሬ የገባችሁበትን ትዳር የረገማችሁ ብዙ ሰው ይላሉ። Is it life? ይሄ ነው ህይወት ማለት? ምን ነው እንደ ቆሜ በቀረው ብሎ የሚናገሩ ሰዎች ይዘል ንሳ መግባት አለባችሁ። በእግዚአብሔር ፕላንና እቅድ ላይ ነው ያጉረመረማችሁት። ምን ነው እንደ በቀረብኝ፣ ምን ነው እንደ ቆሜ በቀረው፣ እዚህ እሳት ውስጥ መግባት ነው ለካ፣ እንደዚህ ነው ትዳር ያላችሁ ሰዎች አላችሁ። እዚህ ውስጥ ጆቻችሁን አንሱ። ከገባችሁበት ምሬት የተነሳ እግዚአብሔር ሆይ በሉ። ተናገሩ፣ እግዚአብሔር ሆይ በሉ። በማወቅም በሉ ባለማወቅም ስለ ሰራሁት ስለ ተናገርኩት ከንቱ ንግግር በፊትህ በሉ ንስሐ ገባለሁ፣ ይቅር በለኝ። አሜን። በኢየሱስ ስም አፋችሁ የተፈወሰ ይሆን። ከንፈራችሁ ይፈወስ። የተናገራችሁት እርግማን ያዛችሁ ዛሬ ፈታዋችሁ በኢየሱስ ስም። አንድ ሰው ጮ ተፈትቻለሁ ይበል። አሜን። እስኪ ጮክ በሉና ተፈትቻለሁ በሉ። ድገሙና እንደገና ተፈትቻለሁ በሉ። ተፈትቻለሁ በሉ። አሜን አሜን አሜን። የእግዚአብሔር ያምላካችን ስም የተባረከ ይሁን። አንድ እንደተፈታ ያመነ ሰው አሁን በኢየሱስ ክርስቶስ ስም ይህ መፈታቱ እውን የሚያደርግ የእግዚአብሔር ቅባት ያገኘዋል። ሃሌሉያ አሜን አሜን አሜን። ኢየሱስ ክርስቶስ የተባረከ ይሁን። ጋብቻ ያው የሚመሰረተው እንዴት እንደሆነ ታውቃላችሁ መቼም። ከተለያዩ ማህበረሰቦች የተውጣጡ አንድ ወንድና አንድ ሴት የሚመሰርቡት በፍቃደኝነት ላይ የተመሰረተ ጥምረት ነው። ኢየሱስ ይባረክ። በውጪው ዓለም እንዳይዛባ መቼም እንደው ለእናንተ ኤሌመንተሪ ነው ይሄ አውቃለሁ። ግን ወንድና ወንድ ሲጋቡ ጋብቻ ብለው የሚናገሩ፣ ሴትና ሴት ሲጋቡ ጋብቻ ብለው የሚናገሩ ስላሉ እንደ እግዚአብሔር ቃል ከተለያየ ማህበረሰብ ውስጥ የሚውጣጡ አንድ ወንድና አንድ ሴት የሚያደርጉት የኪዳን ስምምነት ጋብቻ ተብሎ ይጠራል። አሜን አሜን። ይሄ ጋብቻ የማ ሐሳብ ነው? ጮክ በሉና የእግዚአብሔር ሐሳብ በሉ። ከዚህ በላይ ጮክ በሉና የእግዚአብሔር ሐሳብ ነው በሉ። አሜን። በጋብቻ ውስጥ ዝሙት የለም። ምክንያቱም እግዚአብሔር ስለ ጋብቻ ሲናገር
በጋብቻ ውስጥ የሚኖሩትን የሁለት ተቃራኒ ጾታዎች ሴክሹዋል ኢንተርኮርስ ወይም ግንኙነት እሱ ምን ብሎታል? ንጹህ ብሎታል። እስቲ አንድ ሰው ጮሆ ንጹህ ነው በሉ። እግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ሲናገር ነገር ግን ስለ ዝሙት ጠንቅልና ለእያንዳንዱ ለራሱ ምን ትኑረው? ሚስት ትኑረው፣ ለእያንዳንዱ ደግሞ ለራሷ ባል ይኑራት። አንድ ሴት ባል እንዲኖራት፣ አንድ ወንድ ሚስት እንዲኖራት ከተናገረባቸው አንደኛው መንገድ ውስጥ ዋነኛ የሚባለው ከዚህ ውጪ የሚደረጉ ነገሮች ዝሙት ስለሆኑ ስለ ዝሙት ጠንቅ ማንም ወንድ አንድ ሚስት ትኑረው፣ ማንኛይቱም ሴት ደግሞ አንድ ባል ይኑራት ብሎ ተናገረ። እግዚአብሔር ይባረክ። በዚህ በሁለቱ ኪዳን መካከል የሚደረጉ ምንም ነገሮች ንጹህ እንደሆኑ ይናገራል። እግዚአብሔር አምላክ እንደውም ብቸኝነትን ከጠንቅ ጋር አገናኝቷል። ጠንቁ ደግሞ ምንድን ነው ይላል? ዝሙት ነው ይላል። በጣም ብዙ ወንድሞች፣ ብዙ እህቶች በዝሙት ውስጥ ሊሆኑ የሚችሉባቸው የመጀመሪያ አማራጮች ጋብቻ ባለመመስረታቸው ምክንያት እንደሆነ የእግዚአብሔር ቃል ተናገረና ይሄም ደግሞ ጠንቅ ነው አለ። የምን ጠንቅ? የዝሙት ጠንቅ። ከዚህ ዝሙት ጠንቅ ደግሞ እንዲጠበቁ አንድ ወንድ ሚስት ትኑረው፣ አንድ ሚስት ደግሞ ባል ይኑራት ብሎ እግዚአብሔር ሲናገር ታያላችሁ። እግዚአብሔር አጀንዳ ይሄንን ጠንቅ ብሎ ስላስቀመጠው ብቻ አይደለም፣ እግዚአብሔርን ለማገልገል ነው። እስኪ አንድ ሰው ጮሆ ጋብቻ በሉ እስቲ፣ እግዚአብሔርን ለማገልገል ነው በሉ። አሜን። እግዚአብሔር አምላክ ንጹህ አገልግሎት ይፈልጋል። ንጹህ አገልግሎት ያለው ደግሞ በጋብቻ ውስጥ ነው። እግዚአብሔር አምላክ መጽሐፍ እንደሚናገረው ለልዩ ተልእኮ የተጠሩ ጃንደረቦች ካልሆኑ በስተቀረ አንድ ባል በዚሁ በሰባተኛው ምዕራፍ የአንደኛ ቆሮንቶስ መልእክት ላይ ስለ ጃንደረባነት ይናገራል። እግዚአብሔር በልዩ ተልእኮ ወንዱን ብቻውን እንዲያስቀረው ወይም ሴቷን ብቻዋን ካላስቀራት በስተቀረ አንድ ወንድ ሚስት፣ አንድ ሚስት፣ አንድ ባል እንዲኖራት የእግዚአብሔር ቃል ይናገራል። በአጠቃላይ ይህ አገልግሎት ምንድን ነው ካላችሁ ልጆች ወልዳችሁ በዛ ቤተሰብ ውስጥ እግዚአብሔርን የሚያገለግል ማህበረሰብ፣ እግዚአብሔርን የሚፈራ ማህበረሰብ ክሬት ለማድረግና እግዚአብሔርን ለማገልገል በእግዚአብሔር ዓለም ውስጥ ዲዛይን የተደረገ ነው። ይሄ ብቻ አይደለም። እግዚአብሔር አምላክ ጋብቻን የመሰረተው ምድርን ለመሸፈን በሚል ዓላማ ነው። እግዚአብሔር አምላክ ብዙ እንድንሆን ከአፉ የበረከት ቃል ተናግሮ ምድርን ግዟት፣ ጠብቋት፣ ብዙ ተባዙ ብሎ በጋብቻ ውስጥ የተናገረው በረከት አለ። እግዚአብሔር ሰው እንዲበዛ ይፈልጋል። አሜን። በዚህ አጋጣሚ በምክንያት የምትቸገሩ ሰዎች ከእግዚአብሔር ፕላንና ቅድ ስለሆነ ዛሬ አይ ፕሮፌሳይ የሚቀጥለው ዓመት ልጅ ይዛችሁ ትመጣላችሁ። አሜን። አላላችሁም? ማንኛውም ምክንያት ዛሬ ይሰበራል። ማንኛውም መካንነት ዛሬ ይሰበራል። አንድ ሰው ጮሆ መካንነት ይሰበራል ይበል። ምክንያቱም እግዚአብሔር አምላክ ከአፉ የበረከትን ቃል በመብዛት ካወጣ በኋላ መጨንገፍ አይቻልም። ምክንያቱም ጋብቻ ራሱ የእግዚአብሔር መለኮታዊ አጀንዳ ስለሆነ። አሜን። ይህ ብቻ አይደለም። እግዚአብሔር አምላክ በመጽሐፍ ቃል ላይ የምናየው ሁለተኛው ሐሳብ ማቴዎስ ምዕራፍ 19 ቁጥር 5 ላይ የጋብቻን ሁኔታዎች አጠቃላይ ምስሉን ሲናገር እንደዚህ ብሎ ይናገራል። ዓለም ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። እግዚአብሔር በጋብቻ ውስጥ ሁለት ጾታ አይደለም የሚያየው፣ አንድ ሰው ነው የሚያየው። ሁለቱ አንድ ይሆናሉ የሚለውን ቃል አላነበባችሁምን? ጌታ ሲያስተምር ነው። ስለዚህም አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍቺውን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላለሁ ያለ ዝሙት ምክንያት ሚስቱም ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችሁንም የሚያገባ ያመነዝራል። ሁለቱ ስንት ይሆናሉ? ሁለቱ ስንት ይሆናሉ? አይሰማም። ሁለቱ ስንት ይሆናሉ? ሁለቱ ስንት ይሆናሉ? ሁለቱ አንድ ይሆናሉ። አንድነት በጋብቻ ውስጥ የሚመጣ ህብረት ነው።
እስኪ አንድ ሰው ጮ አንድነት ሰው አሁን ወንድና ሴት ሆኖ ስለተቀመጠ ወይም ስለተጠራ ወይ ደግሞ በሌላ አቅጣጫ ላይ ህብረት ስለፈጠረ አንድ አይሆንም አንድነት ያለው ምን ውስጥ ነው ጮክ በሉና ተናገሩ ምን ውስጥ ነው ጋብቻ ውስጥ ነው ኢየሱስ የተባረከ ይሁን አሜን አንድነት በጋብቻ ውስጥ የሚመጣ የእግዚአብሔር በረከት ነው አንድ መሆን ማለት ተጨፍልቆ መሰፋት ማለት አይደለም አንድነት በሚፈጠርበት ሰማያዊነት አንድነት ከተጀመረ በኋላ ከዛ በኋላ እግዚአብሔር በሚሰጠን መለኮታዊ አጀንዳና ሐሳብ ወይም በእግዚአብሔር ቃል እውነት ውስጥ ወደሱ ቃል ወደ እግዚአብሔር እውነት በመሰራት ሐሳብን አመለካከትን ውሳኔን ህብረትን የማያስማሙ ጉዳዮችን እንደ ቆሻሻ እየጣልን በእግዚአብሔር ቃል ሰው እየተመረደ ወደ አንድ እንዲመጣ ታርጌቱም አላማውም አንድ እንዲሆን እግዚአብሔር ፈልጓል አሜን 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 አንድ መሆን ማለት በሐሳብ በአመለካከት በውሳኔ በአንዳንድ ጉዳዮች ላይ ዳይቨርሲቲ የሚያመጡ ግራ የተጋቡና የተሳከሩ አጀንዳዎች እንዳይመጡ ሰው ሁሉ የእግዚአብሔርን ቃል መሰረት አድርጎ ወደ አንድነት እንዲመጣ እግዚአብሔር አንድ ይሆናሉ ብሏል ኢየሱስ የተባረከ ይሁን አሜን አሜን እስኪ አንድ ሰው ጮሆ አንድ እንሆናለን በሉ አንድ ይሆናል አሜን አሜን እንደውም የጋብቻን ምሳሌ ሲናገር ኤፌሶን ምዕራፍ 5 ቁጥር 22 ላይ እንደዚህ ብሎ ይህ ምስጢር ታላቅ ነው እኔ ግን ላለው ይህን ስለ ክርስቶስና ስለ ቤተ ክርስቲያን ላለው ብሎ በማቴዎስ ምዕራፍ 5 ቁጥር 32 ላይ ሲናገር ትላላችሁ ጋብቻን ከኢየሱስ ክርስቶስ ከጌታችንና ከቤተ ክርስቲያን ጋር አንድ አደረገውና ይህ ምስጢር ምንድነው ታላቅ ነው ይህ ምስጢር ምንድነው ታላቅ ነው የምን ያንተና የሷ አንድነት የቤተ ክርስቲያንና የጌታ አንድነት ምሳሌ ነው ብሎ በዚህ ክብር ደረጃ የጠቀሰው ነው ጋብቻ አንዳንድ ሰው ዝም ብሎ ዘራፍ የሚልበት መውጫ ባገኘበት ሁሉ ወጥቶ በቃኝ የሚልበት ተቋም አይደለም ጋብቻ ጋብቻ ጌታና ቤተ ክርስቲያን ያደረጉትን ሙሽራይቱን the bride groom ሙሽራውና ሙሽራ ብሎ የጠራት ቤተ ክርስቲያን ያደረጉትን ጥምረት ምሳሌ አድርጎ እግዚአብሔር አምላክ ይሄንን ጋብቻ ምሳሌ አድርጎ የተናገረበት ትልቅ የከበረ ነገር ነው እግዚአብሔር ይባረክ ሰው በዚህ ዘመን ስለ ጋብቻ ብዙ ስላልገባው እግዚአብሔር ባከበረው መጠን ማለት ስለማይችል በትናንሽ ጥቃቅን ችግሮችና የእግዚአብሔርን ቃል መሰረት አድርጎ ባለመኖር ምክንያት የሚመጡ ብጥብጦችን መሰረት አድርጎ መውጫ ይፈልጋል በግራና በቀኝ እና ብዙም ደግሞ ወጥተዋል ብዙም ደግሞ ኪሳራ ውስጥ የገቡ ጋብቻቸውን 50 ጊዜ ያፈረሱ 51 ጊዜ ያገቡ አሁንም ለማፍረስ ደግሞ የተንደረደሩ የክርስቶስና የጌታን ጥምረት ምሳሌ ወይም የጌታንና የቤተክርስቲያንን ጥምረት ምሳሌ አድርጎ እግዚአብሔር የከበረ ያለውን በረከት ጥለው ለመውጣት ሐሳባቸው ጫፍ ላይ የደረሰ ሰዎች አሉ። እግዚአብሔር አምላክ ይጠብቃችሁ። አሜን አላላችሁ? እምለው ነገር የገባው ሰው ብቻ ነው አሜን የሚለው። አየኔ አሁን እግዚአብሔር አምላክ የሰጠኝን ይሄንን ጋብቻ ማየት የምፈልገው እግዚአብሔር ባየው ልክ ነው። አሜን። እኔ በማየው ልክ አይደለም። እኔማ ብዙ መቂ ምክንያቶች ሊኖሩኝ ይችላሉ ጋብቻውን ለማቋረጥ። አንቺ ብዙ ምክንያቶች ሊኖሩሽ ይችላሉ። አንተ ብቻው ብዙ ምክንያቶች ሊኖሩ ይችላሉ። እግዚአብሔር ግን ሰው አይለየው። ማን ያጣመረውን? እግዚአብሔር ያጣመረውን። እግዚአብሔር አምላክ መለያየትን እጠላለሁ ብሎ ያለው የቤተ ክርስቲያንና የጌታ አንድነት አድርጎ በአንድ ሴትና በአንድ ወንድ መካከል የሚደረገውን የጋብቻ መሰረት ከዚህ መለኮታዊ ሐሳብ ጋር አስተሳስሮ የነገረንን በረከት ሰው ሊመጣ ሊወጣ ሲንደረደር መጀመሪያ ሰው አይደለም የሚያዝነው እግዚአብሔር ነው የሚያዝነው። እጆቻችሁን አንሱ። ይሄ ደግሞ የአጋንንት ትምህርት ነው። በጌታ በኢየሱስ ክርስቶስም እኔ ዛሬ አዛለሁ ማንኛውም የአጋንንት ሐሳቦችና የጋብቻ ጠላቶች ከእግዚአብሔር ዲዛይን ለማውጣት የሚፈልጉ ዛሬ ተሰብረው ታያቸዋላችሁ። አሜን። እግዚአብሔር አምላክ ይሰብራቸዋል። አሜን። አንድ ሰው ጮሆ ይሰብራሉ ይባል። ይሰብራሉ። አምላኬ ይሰብራቸዋል በሉ ጮሁና። አምላኬ ይሰብራቸዋል። ይሰብራል በሉ። ይሰብራል። ጋብቻ የምን ሐሳብ ነው? የእግዚአብሔር ሐሳብ ነው። በነገራችን ላይ የመፍረስ አጀንዳ ያጋንንት ነው።
ሲጆቻችሁን አንሱ ምንም በሳህን ባዩ በብርጭቆ በማንካዩ ባዩ በጣሳ በሐሳብ ባዩ በመላስ አልተጋባንም አልተግባባንም እኔ እንጃ ይሄ ነገር እኔ እንጃ ብቻ ምንም ነገር ደርድሪ የምታመጪው ሐሳብ ተቅላላ ምክንያት ሆኖ ለመፋታት በቂ መረጃ ወይም በቂ ግባት አግኝታለሁ ብትይም እንኳን ስቲል ካደረሽው ከአጋንንት የሆነውን ትምህርት ሰምተሻል መፋታት ያጋንንት ነው እግዚአብሔር አምላክ ከናንተ ላይ ዛሬ ይሰብረዋል አሜን እናንተ ራሳችሁ ለልጆቻችሁ ስለጋብቻ ክብርነት ወይም ደግሞ ስለጋብቻና ስለእግዚአብሔር የመጨረሻ አጀንዳ እየነገራችሁ ካላሳደጋችኋቸው ያጋንንት ትምህርት ተጽኖ ውስጣቸዋል አንዳንድ ቤተሰቦች ጋብቻን ይከለክላሉ ብዙ በቂ ምክንያቶች ሊኖሯቸው ይችላሉ ምክንያቶቹ ምን እንደሆኑ አላቀም ግን ጋብቻ የሚከለከል ነገር አይደለም እግዚአብሔር ቃል በአንደኛ ጢሞቴዎስ መልእክት ምዕራፍ 4 ቁጥር 1 እስከ 2 እንደዚህ ይላል መንፈስ ግን በግልጥ ስሙኝ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስቶች በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት ያደመጡ ሃይማኖትን ይክዳሉ ይላል በገዛ ህሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ ይላል ምን ይከለክላሉ መጋባትን ጮክ በሉና ነገሩኝ መጋባትን ይከለክላሉ አምነው እምነትን የሚያውቁ ከመስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲሩቀ ያዛሉ ምን ይከለክላሉ መጋባት እነኚህ ውሸተኞች ይልና መጋባት መጋባትን ወይም ደግሞ ጋብቻን ኢንካሬጅ የማያደርግ አገልጋይ የማያገር ቤተሰብ ያጋንን ትምርት ሰምቷል እነኚህ ሐሳቦች ከማናቸው ከአጋንንት ናቸው እስቲ እንኳን እግዚአብሔር ረዳን የምትሉ ሰዎች እጆቻችሁን አንሶ ያጋንንትን ሳይሆን የእግዚአብሔርን አጀንዳ ፈጽም ያለው ይሄ እግዚአብሔር ተቋም በኢየሱስ ስም ለኔ በረከት ሆኗል ለምትሉ ሰዎች እጃችሁን አንሱትና የጨለማን ሐሳብ ሰብራለሁ በሉ የጨለማን ሐሳብ ሰብራለሁ ያጋንንትን ሐሳብ ሰብራለሁ በሉ ያጋንንትን ሐሳብ ሰብራለሁ በኢየሱስ ስም ይሰበራል አሜን ይሰበር ጮውና በኢየሱስ ስም ይሰበራል በሉ በኢየሱስ ስም ይሰበራል በኢየሱስ ስም ይሰበራል በሉ በኢየሱስ ስም ይሰበራል አሜን አሜን የተባረከ ትዳር ምልክቱ ወይም የተባረከ ትዳር መገለጫው ኤፌሶን ምዕራፍ 5 ቁጥር 32 ላይ እንዳለው የሚስጥር ታላቅ ነው እኔ ግን ይሄንን እላለሁ ስለ ክርስቶስና ስለ ቤተክርስቲያን ነው አለ ጌታ ይባረክ እንደዚህ አርጎ ትዳሩን የሚወስድ ሰው ካለ እዚህ ውስጥ ያ ሰው የተባረከ ነው እግዚአብሔርም ይሄ አሁን ያለውበት ትዳር የኔና ያንቺ ጥምረት ወይም አንድነት እግዚአብሔር በጌታና በቤተ ክርስቲያን መካከል ያደረገው የሙሽራይቱና የሙሽራው ጥምረት ነው ብሎ የሚወስድ ሰው በሁሉ ሐሳቡን ለእግዚአብሔር አስገዝቶ መኖር ይጀምራል። አሜን። እስኪ አንድ ሰው ጮሆ አሜን ይበል። አሜን። ኢየሱስ ክርስቶስ የተባረከ ይሁን። አሜን። አሜን አሜን። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ነገር ግን ይሄንን ለመነሻ ተናገርኩት እንጂ አብዛኛው ትዳር ያለ ደስታ ነው እየኖራችሁ ያላችሁት ያለ ምንም ደስታ ነው በቃ በብዙ ምክንያቶች አሁን ትዳር ውስጥ አላችሁ በብዙ ምክንያቶች አጠገባችሁ ያለውን ሰው ዛሬ ምንም አይነት ነገር ካንተ ላይ ከኔ ላይ ይሰበራል በሉት ንገሩት ኢየሱስ ይባረክ አሜን እንዴ አልነበርሽም በፊት እንዴ አልነበርክም በፊት ገና ከጅምሩ ገና አንድነት ሳይመጣ አብረ ባንድ ጠረጴዛ ወይም ባንድ ጥላ ስር ባንድ ቤት ስር ከመኖር በፊት የነበራችሁ ኢንተረስት እንዴ አልነበረም የነበራችሁ ፍላጎት እንዴ አልነበረም አሁን ከገባችሁ በኋላ ጋዝ ያላችሁ አሁን ከገባችሁ በኋላ በብዙ ምክንያት በጣም ደስተኛ ያሉናችሁ ሰዎች ዛሬ እግዚአብሔር አብላክ ይሄንን ምክንያት ከመሃል መዞ ያወጣል አሜን አስቀድሜ ስለ ችግሩ ከመናገሬ በፊት የጋብቻን መሰረታዊ የእግዚአብሔር አጀንዳና የእግዚአብሔር ዓላማ የነገርኳችሁ ለጋብቻ መፍረስ ምን ምክንያት እንዳታቀርቡ ነው ነገር ግን የናንተን ችግር እግዚአብሔር አምላክ ይነግራችኋል አሁን አሜን አንድ ሰው ጮሆ አሜን ይበል አሜን አብዛኞቹ ያላችሁት ወይ ሆነ ንብረት አፍርታችኋል በፕሮፐርቲ ምክንያት በሚታይ ቁስ ምክንያት ከተፋታን ለሁለት ስፕሊት ይደረጋል ይሄ ነገር ይባክናል ስለዚህ ለሚቀጥለው ጀነሬሽን ላይበቃ ነው የማይገባው ሰው መጥቶ ሊበላው ነው በሱ ፋንታ የሚገባው ወይ በሷ ፋንታ የሚገባው ሊካፈለው ነው በሚል ፕሮፐርቲውን የቆመውን ንብረት እንዳይበታተን በማሰብ ነው እንጂ ትዳር ውስጥ ልብ ከወጣ ቆይቷል አንዳንዶቻችሁ አሜን አንደኛው ምንድነው ምክንያቱ ያቆያችሁ
ለከንዳሎነ ከመስማታችን በፊት የናንተ ምክንያት ነው መነግራችሁ ፕሮፐርቲ ነው ሁለተኛው ምክንያት ልጆች ናቸው አሁን እኔ ቦታ ልጆቼ ይበተናሉ ልጆቼ ጫፍ ሳይደርሱ ይሄንን መራራ ነገር እየተጋጥኩ እኖራለሁ እንጂ ለልጆቼ ብዬ እንት ዳራላ አበላሽውም ብላችሁ ነው ሁለተኛው ምክንያቴ ነው ሶስተኛው ምክንያት በክብር ገባሁበት ብዬ ስቄ አሜን ብዬ የተቀበልኩትን ጋብቻ ሳፈርስ ቤተሰቤ ይስቃል ወይም ልቡ ይሰበራል ብላችሁ ለቤተሰቦቻችሁ ብላችሁ ነው አሁንም ያላችሁት በእነኝና እነኝን በሚመስሉ ምክንያቶች ናቸው ያስተላችሁት እዚህ ትዳር ውስጥ ደስተኛ ግን አይደላችሁ ልክ ግን አይደለም ምንድነው ግን ደስታ እንዳይኖር ያረጋው ምንድነው ደስታ እንዳይኖር ያረጋው ዛሬ እግዚአብሔር አምላክ መጀመሪያ በቃሉ መዶሻ ሚያደቀዋል አሜን በቃሉ መዶሻ ያደቀዋል አሜን የመጀመሪያው ምክንያት እግዚአብሔር የነገረኝ you don't know where your place is according to the bible እንደ እግዚአብሔር ቃል ያንቺን ቦታ ያንተን ቦታ ስለማታቀው ነው የመጀመሪያው ደስታ የሌለው ህይወት የጭቅጭቅ ህይወት nagging ሁልጊዜ ጭቅጭቅ ያለ መስማማት የሆነ ንትርክ ያለበት ቤት እንዲሆን ያደረገው የመጀመሪያው ምክንያት ቦታህን አጣቀም ቦታሽን አጣቀ ያንቺ ቦታ የሱ ቦታ ይመስልሻል የሱ ቦታ የሷ ቦታ ይመስለዋል the place በጣም የሚገርመው ነው የተሳከረ ነገር አንዳንድ ቤት ውስጥ አጣቁም በጣም ብዙ ችግሮች በኋላ መጣበታለሁ ግን ምን ማለት ነው ቦታ የሚለውን ልናገርና ዝርዝር ሐሳቡን እናገራለሁ የመጀመሪያው the man ወንድየው ባልየው እግዚአብሔር ያለው እኔ ላይ እንዳታፈጡ እህቶች አደራ እግዚአብሔር ያለው ነው እናገረው ማን ኢዝ ሄድ አለ አሜን ወንድ ራስ ነው አለ ሂ ኢዝ ሄድ ማለት ሂ ኢዝ ኤ ሊደር ማለት ነው ምንም አላውጣጣለትም ምንም አልቀንስም አልጨምርም ወንድ በመሆኑ ብቻ እግዚአብሔር የሰጠውን ፖዚሽን ካላወቅሽ በቃ ቤትሽ ባግዳድ ኢራንና ኢራቅ ነው የሚሆነው ቶሜን ጄሪ ሆናችኋል እግዚአብሔር አምላክ ዛሬ ወደ ፖዚሽናችሁ ይመልሳችኋል አሜን እማን ኢዝ ሊደር ኦኬ ዋት ኢዝ አ ዊመን ካላችሁ ምንድናት እሷ ዘ ዊመን ኢዝ አን አሲስታንስ እግዚአብሔር ቃል ነው ያለው ሴቲቱ ረዳት ናት አለ አ ጉድ ሄልፐር ናት አለ ይሄ እቤት ውስጥ መዛነፍ ሲጀምር ትጀምራለህ ቶክስ ትጀምራለሽ ምክንያቱም ኦሆሆሆ አንዳንድ ቤት ውስጥ ስትገቡ አታቁም ማ ባል እንደሆነ ታቃላችሁ እኔ ወንዳይታችሁ ባል ነው እንዳትሉ አንዳንድ ቤት ስትገቡ ወንዳይታችሁ ባል ነው ማለት አትችሉ ቤት ውስጥ ስትገቡ ማን ባል እንደሆነ ካያችሁ በኋላ ነው የምትመሰክሩት በኢየሱስ ክርስቶስም ዛሬ አይ ፕሮፌሳይ አሜን ሚስቲቱም እንደ እግዚአብሔር ቃል ወደ ቦታዋ ትመለሳለች አሜን ባልየውም እንደ እግዚአብሔር ቃል ወደ ቦታው ይመለሳል አሜን አምላኬ እግዚአብሔር የተዛባውን የተበላሸውን ነገር ዛሬ ያስተካክላል አሜን ትንሽ ነገር ልንገራችሁ እግዚአብሔር ይነገረኝ ወመን ሚስቶች እናንተ ለባሎቻችሁ ትክክለኛ አሲስታንስ ሆናችሁ ትክክለኛ ረዳት ሆናችሁ ቤቱ የበረከት ቤት ይሆናል ባልሽ አይንሽ ያየ ይሳካለታል አይንሽ ያየ ማፍራት ይጀምራል አይንሽ ያየ በሁሉ ፊት ሞገስን ይቀበላል አይንሽ ያየ ለብዙዎች ጥላ መሆን ይጀምራል ምክንያቱ because you are sister ረድተሽዋል እንደ ትክክለኛ አጋር ቆመሽለታል አለበለዚያ ግን ባንቺ ምክንያት እንኳን አይደለም ሊሳካለት ያለውን ነገር ካጣ ግን you are a witch ጠንቋይ ነሽ ማለት ነው ለምን እንዳልኩሽ ነግርሻለሁ በኋላ አጠገቡ ያለው ሰው እንዳትቀየሙኝ ዛሬ እግዚአብሔር ያለኝን ሁሉ ነው ምለው ብዙ ሰው ከሚስት ጋር ሳይሆን ከጠንቋይ ጋር ነው የሚኖር ምክንያቱም ድሮ ትልቅ ሰው ነበረ ድሮ ሐሳቡ በጣም ድሮ የተፈታታ ከገባ በኋላ ኩስምን ብሎ እንደ ውሻ የሆነ ምንም ማይሳካለት በጭቅጭቅና በንትርክ የመውጫውን ጊዜ የሚናፍቅ ወንድ አርገሹ ከሆነ you are witch ጠንቋይ ነሽ በቃ ኮላፕስ አርገሽዋል አየሽ ፖዚሽንሽን ረስተሽ ነው አታኪ አቡሳ ፕሪዲያማ ጆቻቹን አንሶ
which weim tanqwai buzu gize yegziaber melokotay agenda sewoch lay ndayfetsam yaragal balish iyoredebish kohona anchi nesh nisa magbat yallebish mesalle mejemmer allebish geta hoy positionu lemin lekeke he must be a leader he must be mari mohon allebet lebete berekat mohon allebet ያዘው ነገር ለምን ተበላሸበት ለምን እንደው ማይሳካለት ብለሽ ማለት አለብሽ ለምን እግዚአብሔር ያስቀመጠሽ ለዚህ ነው እሱ እየወረደ ከመጣ ችግሩ ማዲያቮክሊ ፕራቫዲያም አባቶ በኢየሱስ ክርስቶስም ጸልያለሁ ዛሬ አሜን ዛሬ ከህቶች ላይ የሚሰበር ነገር አለ አሜን ከወንድሞች ላይ የሚሰበር ነገር አለ አሜን አንድ ሰው ጮሆ አሜን ይባል አሜን ጆቻችሁን አንሱ እህቶች ብቻ ለወንድሞች ተው እህቶች ብቻ ሚስቶች ብቻ እግዚአብሔር ሆይ በሉ ባካቸው እግዚአብሔር ሆይ ቃልህን እቀበላለሁ ቃልህን እቀበላለሁ ቃልህን አምናለሁ ቃልህን አምናለሁ የሰጠኸኝ ባል የሰጠኸኝ ባል የኔ መሪ ነው የኔ መሪ ነው የሰጠኸኝ ባል በሉ የሰጠኸኝ ባል እንዲሳካለት እንዲሳካለት እንዲያፈራ እንዲያፈራ ስኬታማ እንዲሆን ስኬታማ እንዲሆን የሰጠኸኝን ድርሻ የሰጠኸኝን ድርሻ የመርዳት ድርሻ የረዳት ድርሻ የማገዝ ድርሻ የማገዝ ድርሻ በኢየሱስም በኢየሱስም እፈጽማለሁ እፈጽማለሁ አሁን ራሳችሁን ጠይቁ is my husband succeed because of me balu bani honeta bale yetu ga dersoal balu melsun nanta ga namto andand tilillik neger yenebaracho aqem yenebaracho wondoch betu ust gibbi ust mikotokutu kotkwacho nowal mikotkot hatiyat nowal alkum kemay gebbacho neger wordew min indem yarugu gra gabtwachoal tetalalfo because of her balochachu yallubet position የናንተ ስኬት መሰረት ነው አሜን የናንተ እርዳታ መሰረት ነው አሜን ባሎች ደግሞ አይናገሩ ይሆናል እንጂ ዘይ ኢቫሉዌት አንቺን ካገኘው ጀምሮ ይላል ሰውየው አላወቅሽም አንቺ ያልተናገረው ቤት ውስጥ ነው ጥላ ለማምጣት ሊሆን ይችላል ዝም ስላለ ሁሉ ነገር ልክ ነው ማለት አይደለም አንቺን ካገኘ ጀምሮ ሊያምርበት ይገባል አሜን አላለም አንድ ሰው አሜን ስም አለ ግድ የለም ወንድሞች በኋላ መጣሉ ለእናንተ እንዴ ዝም ብላችኋል ምን ነው አንቺን ካገኘ ጀምሮ ጃይንት መሆኑን እርግጠኛ መሆን አለባችሁ አብዛኛው የኔን ስኬቶች እግዚአብሔር አምላክ የተናገረኝን ስኬቶች ለመدرسና ለመንካት ትልቁ አስተዋጽኦ የሚስቴ አስተዋጽኦ ነው አሜን አሜን እንድወዳት የሚያደርጉ ነገሮች በበዙ ቁጥር የኔ ኢነርጂ ይጨምራል አሜን ምን ቀን ነው ከዚህ ልጅ ጋር መኖር የጀመርኩት ማለት ከጀመርኩ የኔ ነገር ኮላፕስ ያረጋል እንዴት ብዬ እንደምናገር አላቅም የገባው ሰው ብቻ እጁን ያሳየኝ አንዳንዱ ሰው እኮ እድሜውን ጨርሷል በቃ ሸመገለ በቃ ሁለት ጸጉር አወጣ ምንም ሳይሳካለት ከሷ ጋር መኖር ከጀመረ ጀምሮ እና አንዳንድ ጊዜ በኔ ምክንያት ይሄ ሰው ወርዶ ከሆነ ዛሬ ሊሳካለት ይገባል ልቀቂው እጆችሽን አንሺ እኔ ለእናንተ እየተናገርኩ ነው በናዝሬቱ ጌታ በኢየሱስ ስም እናንተ የባሎቻችሁ ስኬት ናችሁ አሜን እናንተ የባሎቻችሁ ረዳት ናችሁ አሜን እግዚአብሔር አሲስታንስ አርጓችኋል አሜን እግዚአብሔር አለ በመጀመሪያ ወንድ ነበር ግን ሴት አይደለችም አለ የእግዚአብሔር ቃል ነው ያደለው ሴቲቱ ከወንድ ተገኘች እንጂ ወንድ ከሴት አልተገኘም አለ የእግዚአብሔር ቃል እግዚአብሔር እንዳመጣጣችን ፖዚሽናችንን አስቀመጠ ዘሄድ እንደ አሲስታንስ ይል እግዚአብሔር ያቃል እኔ አላስተካክለው ዓለም ዲሞክራሲ የሚል ራዝነጠቀ ሐሳብ ስላመጣ ቤት ውስጥ ባሉን ማለት ከጀመርሽ የእግዚአብሔርን ቃል አጣቂም ወድቀሻል ከፖዚሽንሽ ተፈጥፍጠሻል እግዚአብሔር አምላክ በጌታ በኢየሱስም ወደ ቦታችሁ ይመልሳችሁ አሜን አንድ ሰው ጮሆ አሜን ይበል አሜን ጮሁና አሜን በሉ አሜን ማካራቫሺ ዳሎቭሪካቫሲ ፕራዲያማ ባሎቻችሁ አጠገባችሁ ያሉ እህቶች ስንት ናችሁ? እጃችሁን አሳዩ። አሳዩ። ባሎቻችሁ አጠገባችሁ ያላችሁ። በቀስታም ቢሆን በጮክታ አውላ ሲስቲው ወሉ ተናገሩ። ከ
ከዚ በኋላ አሲስት ለማድረግ በፊት ካንተ ጋር ቆማሉ ነገሩት አጠገባችሁ እስቲ ነገሩት አውሩት ወይኔ አውሩት አውሩት አግዛሃለሁ ካንተ ጋር ቆማለሁ ያንተን ስኬት ለማምጣት እንደረዳት እገለጣለሁ በሉ አብራችሁ ያልመጣችሁ ደግሞ ስትሄዱ ነገሩት አሜን አሜን ባሎቻችሁ ያልመጡ ሰዎች ሄዳችሁ ነገሩት አሜን አሜን ኢየሱስ የተባረከ ይሁን አሜን እግዚአብሔር ምን ሊላችሁ የሰበሰባችሁ ይመስላችኋል እ ምን ሊላችሁ ስኬት ስኬት መነሻ ወይም ኢኒሻል ፖይንቱ ላቭ ነው ፍቅር ነው ሰላም ነው አሜን ቤት ውስጥ ሰላም ካለ ቤት ውስጥ ፍቅር ካለ ስኬት ይቀጥላል አሜን ቤት ውስጥ ነውጥ ካለ ቤት ውስጥ ረብሻ ካለ ቤት ውስጥ ድብልቅልቅ የሚል ነገር ካለ ስኬት በአይንሽ አታይም አንተም አታይም ምክንያቱ የማን የዚህ ወይ የዛ ብለን ልንል እንችላለን ግን ከባድ ነው የሚሆነው ኢጆቻችሁን አንሱ ወንድሞች በኢየሱስ ክርስቶስ ስም እናንተ ራሳችሁ ማረግ የሚገባችሁ ነገር አለ በኢየሱስ ክርስቶስም ዛሬ ወደ ፖዚሽናችሁ ወደ ቦታችሁ መለስኳችሁ አሜን በናዝሬቱ ጌታ በኢየሱስም ወደ ቦታችሁ መለስኳችሁ አሜን በናዝሬቱ ጌታ በኢየሱስም ወደ ቦታችሁ መለስኳችሁ አሜን the head the leader and focus ማድረግ የሚገባው ነገር አለ ወንዶቹ ፎከስ ማድረግ ያለባቸው love ምክንያቱም ሴቶቹ መወደድ ይፈልጋሉ ወንዶቹ መከበር ይፈልጋሉ ኔቸራቸው ፍጥረታቸው ነው የመጀመሪያው ነገር ወንዶቹ ምን ይፈልጋሉ መከበር ይፈልጋሉ ምክንያቱም እነሱ head ናቸው ያለው እግዚአብሔር ነው ሴቶቹ ምን መወደድ ይፈልጋሉ ለዚህ ነው ኤፌሶን 5 ላይ ባሎች ሆይ እንደገዛ ስጋችሁ ወይም አካላችሁ ሚስቶቻችሁን ውደዱ ይላል ስለዚህ ወንድሞች ባሎች ሚስቶቻቸውን ይወዳሉ የሚብለው መስከረነት ከውጪ ከመምጣቱ በፊት ይወደኛል ብላ እንድትናገር የሚያደርግ ነገር ካላረክላት ወይም ካላሳያት እሷ ውስጥ የመውደድህ ነገር ሐፋፍ ከሆነ ቤት ውስጥ ነውጥ ይጀምራል ሚስቴን በቤት ውስጥ የሚያቆያት የመውደድ ወይም ደግሞ የማያልቅ መጨረሻ የሌለው ፍቅር ወይም ተስፋ ያለበት ፍቅር ነው በፍቅር አቅጣጫ ላይ ተስፋ መቁረጥ ከጀመረች ቤቱ ሊበላት ነው የሚደርሰው ምክንያቱም አንተ ረበሸችኝ በወጣው ቁጥር ትጠራጠረኛለች ትላለ አንተ ግን የምታሳያት ፍቅር ወይም መውደድ ትክክለኛ ቢሆን ኖሮ አትጠራጠረህም ነበር የምታሳየው ነገር ባላንጣ አርገ ነው የምታሳየው ቤት ውስጥ ወይም ደግሞ አንድ ባላጋራ አንድ ጣላት ደናደርሽ እንኳን ላትላት ይችላል እንኳን ደናዋልሽ እንኳን ስጦታ ማምጣት ደናደርሽ እንኳን ላትላት ይችላል እንደምን አደርሽ ላትላት ይችላል ይሄኔ ላለፉት 5 10 15 አመታት እኔ አፈቅርሻለሁ ብለህ ያልከው ያኔ ከመግባት በፊት ጠረጴዛ ላይ ሁለት ኮካ በተቀመጠ ጊዜ ነው አሁን ግን ረስተዋል አየህ ይሄ ምን እንደሚያመጣ ውጤቱ አልገባህም ስለዚህ የተወጋ ይሁን አሜን አንድ ሰው ጮሆ የተወጋ ይሁን የተወጋ ይሁን ለምን መሰለ ይሄንን ምል አርግላት ስጦታ ግዛላት ብለህም ፍቅር ውስጥ ተሰብስቦ የገባ ሐሳብ ነው መውደድ ከቻልክ አለማድረግ አትችልም መውደድ ከቻልክ አለማንሳት አትችልም መውደድ ከቻልክ ራይዋን ቪዥኗን ሰፖርት አለማድረግ አትችልም መውደድ ከቻልክ ያንተ ጉዳይ የሷ ጉዳይ ያንተ ጉዳይ መሆን አለመሆን አይችልም ስለዚህ አንኳሩን ሐሳብ ተቀለለና ወደዳለ ስትወድ ምታረጋቸው ብዙ የማይጠቀሱ ምክንያቶች ያሉባቸው ነገሮች አሉ ስለዚህ ትልቅ ሪስፖንሲቢሊቲ ተጣ ወደድ አንተ ግን ክስ አለብህ
አስቤዛ በትክክል አይሰጠኝም የሚል because you don't love her በዚ ገምግማለች ኪሱ ውስጥ የሚያስቀረው ይበዛል ለኔ ከመሰጠኝ ይያለች ነው እሷ አንተ ገርሞ ምን አረኳት ትላል እንደው ሻ የሆነ ነገር ነው የሚጥልልኝ ራሱን አልሰጠ ብዙ ነገር አላት because you don't love her ይሄ እግዚአብሔር የነገረኝ ነው ምነገር if you love her you give many things and she knows that you love her ሁሉን መስጠት ስትጀምር ሁሉን ማድረግ ስትጀምር እንደ ወደድካ ታቃለች ያን ጊዜ አሲስት ምታደርገ አቅሙ ይጨምራል ይሄን ያላደረጉ ገዳዮች ካሉ ዛሬ ወንድሞች ላይ ያለ ቀንበር በኢየሱስ ስም ይሰበራል አሜን አንድ ሰው ጮሆ ይሰበር ይበል ይሰበር አንድ ሰው እጆቹን አንስቶ የተሰበረ ይሁን በሉ የተሰበረ ይሁን እስቲ ዛሬ እግዚአብሔር እንደነገረኝ እንደ እግዚአብሔር ቃል መኖር ጀምራለሁ ብሎ የወሰነ ሰው ብቻ እጆቹን ያሳየኝ አለበለዚያ ነገር ሁሉ ኪሳራ ነው በቃ ሁን እስቲ እስከዛሬ ሞክረዋል 15 አመት እየተባለው የደሙ ምን ያያል እስቲ አሁን እግዚአብሔር እንዳለው ንሞክረው አንተ ሄዱን እሷ ሲስታንስውን አንተ እሷን ወደዳት አንቺ ደግሞ ለሱ ሰሚት አርጊ እስቲ መገዛት ጀምሪ እስቲ የሚገዙ ሰዎች በጠቅላላ ሪስፔክት አላችሁ አሜን በኢየሱስ ስም እግዚአብሔር ዛሬ ባርካቸዋል አሜን ሰሚሽን ከሪስፔክሽን የሚመጣ submission respection delivery aragal yoldal respect aragenyim wem respect ataragenyim kalkay submission yellatim iyalkay mekniyatum submit madrek sitjemer respection satfelgew no miwoledew amen amen alalem andso amen meggesat akbrotin yoldewal እሷ መገዛት ከጀመረች አክብሮት ብትፈልግም ባትፈልግም ይወለዳል ሰሚሽን ማለት you are first ማለት ነው እስኪ ጸጥ በል አንተ ግባ ወደ ቤት ምናም እንትላለች ዘነዘና ይዛ ምትወጣ ከቤት ሼም ሼም ሂድ አንተ ግባ እዛ አልሽ ብሎ ሄዶ ነጠላ ለብሶ የሚቀመጥ ሰው አለ ሼም አታቀም ቦታው አረስታለች መገዛቱ ምትችል ሚስት አክብሮት ከሱ ውስጥ ይወለዳል አሜን መገዛት ከጀመረች ባሏን ማክበር ትጀምራለች አሜን ያቺ ሴት ለበረከት ናት አሜን አንድ ሰው ጮሆ አሜን ይበል አሜን ስለዚህ የመጀመሪያው ምክንያት ምንድነው ካላችሁ የቦታ መቀያየር የቦታ ዝንፈት ኤፌሶን ምዕራፍ 5 ላይ ያለውን ቃል እናንተ ወስዳችሁ ቤታችሁ እንድታነቡ ፈልጋለሁ ኤፌሶን ምዕራፍ 5 ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ እናንተ ሙሉን እስከ 32 እቤታቸው አንብቡ የባል የሚስት ቦታው በደንብ ይገባቸዋል እኔ ግን ሁለተኛውን ልቀጥልና ወደ ጸሎት ገባለሁ አንደኛው ምንድነው አልኩኝ ቦታ አለማወቅ እስቲ ሚስት ያላችሁ ሰዎች ቦታሽ አሲስት ማረግ ነው በሏት ባል ያላችሁ ሰዎች ያንተ ቦታ ሄድ ነው በሉት መሪነት ነው በሉት የቤት ራስ መሆን ነው በሉት ቦታህን በደንብ ያዝ በሉት አንቺም ቦታሽን ያዥ በላት አሜን አሜን ሚስቶች ሆይ ለባሎቻችሁ ምን በሉ ተገዙ በነገራችን ላይ ተገዙ የሚለው ቃል ከምን ጋር እንደሚገናኝ ቤተክርስቲያን ለጌታ እንደምትገዛ ሚስቶች ሆይ ለባሎቻችሁ ተገዙ ምክንያቱም ሳራ አብርሃምን ጌታ ይያለች ተገዛችለት ይላል
እኔ አይደለሁም ያልኩት የእግዚአብሔር ቃል ነው ያለው ዲሞክራሲ የገባችሁ እኩልነን የምትሉ ሰዎች እኔ አያገባኝ የእግዚአብሔር ቃል ግን የቱ ይሻልሻል እሺ የእግዚአብሔር ቃል ይሻለኛል የምትሉ ዲሞክራሲ ምሻላችሁ እንዳታወጡ እግዚአብሔር ቃል ይሻለኛል የምትሉ እግዚአብሔር ያለኝም ቢሆን ይሻለኛል የምትሉ እሱ አይሳሳትም የምትሉ እሱ አይሳሳትም እሱ እግዚአብሔር ፈጣሪ ነው የምትሉ እሱ እግዚአብሔር ፈጣሪ ነው አሜን አሜን ፈጣሪ ነው ያለው እሱ ነው እኔ አይደለሁ ለጌታ እንደምትገዙ ካለ ለጌታ የምትገዙ ኦሬዲ ለባሎቻችሁ ካልተገዛችሁ ለጌታ አትገዙ ማለት ነው በኢየሱስ ክርስቶስም እግዚአብሔር የሚተናነቃችሁን ማንኛውንም ችግር ዛሬ ይሰብራል ካላችሁ ላይ አሜን አንድ ሰው ተፈውሶ ይወጣል አሜን አንድ ሰው ተስተካክሎ ይወጣል አሜን ሁለተኛው ኤክስፔክሽን ነው መጠበቅ ያኛው የቦታ ችግር ነው ወይም ቦታን አለማወቅ ይሄኛው ደግሞ ባል ከሚስት የሚጠብቀውን አለማግኘት ሚስት ከባል የምትጠብቀውን አለማግኘት ቤት ውስጥ ጋዝ ጋዝ ብሏችሁ መውጫ እንድትፈልጉ ከተዳር ውስጥ ቤቱ ጋር ነው መውጫ እንድትሉ ያደርጋችኋል ምንድነው ኤክስፔክሽኑ ምንድነው ባል ከሚስት የሚጠብቀው ምንድነው ሚስት ከባል የምትጠብቀው መንሻ አርገን እናየው ባል ምን ይጠብቃል ጮክ በሉና እስቲ አክብሮት አክብሮት ወንድ ወይም ባል ምን ይጠብቃል አክብሮት ከማን ነው ግን የሚጠብቀው ከሚስቱ ከጎረቤቱ ከሚስቱ ከስራ ባልደረባው ከሚስቱ ምን ይጠብቃል አክብሮት ኦኬ ሚስት ከባሏ ምን ትጠብቃለች መወደድ ላቭ በነገራችን ላይ ወንድሞች ኤቭሪ ሲንግል ሚኒት ቼክ ትደረጋላችሁ ይሄን ታቃላችሁ አታቁም ቼክ ትደረጋላችሁ ንግግራችሁ ቼክ ትደረጋላችሁ ሞባይል መልሳችሁ ላይ ቼክ ትደረጋላችሁ እንዴት ነው ስልክ ሲነሳ የምትሉ ሰዎች እሱ ላይ ቼክ ትደረጋላችሁ ምንድነው ሚሉሉ አይጠፋም ቼክ ትደረጋላችሁ አንዳንድ ሰው ብድግ አርጎ ጻጥ ይላል ቼክ ትደረጋል በእያንዳንዱ አክሽናችሁ ውስጥ እህቶች ወይም ሚስቶች ቼክ ያረጋጓቸዋል ከዛ አንተ እንዴት ላል ስትጠየቅ መቼም ሽማግሌ ያቀርበው ምን አጎደልኩባት እውነት ቼክ እየተደረክ ነው ምን ይፈልጋሉ ሚስቶች ላቭ አቤት ባል ከሚስት የሚጠብቀው ምንድነው አክብሮት ሚስት ከባል የምትጠብቀው ምንድነው? ፍቅር። ተቃቅን ቀበሮች ትልቅ የዲስትራክሽን አቅም እንዳለ የማጥፋት አቅም እንዳላቸው ይናገራል። ለዚህ ነው ተቃቅን ቀበሮች መያዝ አለባቸው። አሜን። ትንሽ የሚባሉ ነገሮች ትልቅ ጥፋት ያደርጋሉ። እግዚአብሔር አምላክ ዛሬ ከእያንዳንዳችሁ ህይወት ላይ መሰበር የሚገባውን ይሰብረዋል። አሜን። መመታት የሚገባውን ይመታዋል። አሜን። ኦኬ ዛሬ ጌታ ስሙ የተባረከ ይሁን አንድ የሚሰበሩ ትልልቅ ነገሮች ውስጥ ይሄን ወደ ኋላ ብናገር ይሻለኛል ዝም ብላችሁ እስቲ ይሰበራል በሉ ይሰበራል ማንኛውም ነገር በሉ ማንኛውም ነገር ይሰበራል ይሰበራል አንድ ሰው ጮሆ ይሰበራል ይበል ይሰበራ ሴቲቱ ከወንዱ ወይም ወንዱ ከሴቷ የሚጠብቀው ነገር ሰሚሽን መገዛት ነው አሲስት ማድረግ ነው ኤፌሶ ምዕራፍ 5 ቁጥር 22 ላይ ሚስቶቹ ለጌታ እንደምትገዙ ለባሎቻችሁ ተገዙ ግልጽ ነው ቁጥር 24 ላይ ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ እስኪ በሁሉ በሉ በሁሉ
ለባሎቻችሁ ተገዙ። ክርስቲያን መሆን ካላቃታችሁ በስተቀር ይሄን ታረጋላችሁ። አጠገባችሁ ያለውን ሰው ክርስቲያን መሆን ካላቃተሽ በስተቀር በላት። ይሄንን እንደምታረጊ እርግጠኛ መሆን ፈልጋለሁ። ክርስቲያን ካልሆንሽ ይከብዳል። ክርስቲያን ከሆንሽ ግን አሜን አሜን። አንዳንዴ ክርስቲያን አንዳንዴ እንደሌላ የሚያረጋችሁም ይከብዳችኋል ይሄ ነገር። ኢየሱስ የተባረከ ይሁን አሜን። ሶስተኛው መጥፎ ቃልና ንግግር ማስወገድ አለባችሁ ከመካከል። ሰው ለማረም ብሎ እንደው ምን አይነት ክችቻልሽ ስድብ ነው እንግዲህ። ሐሳብሽን አትቀይሪም የሚለውን ሐሳብ ለመናገር ከስድብ ጋር ነው። እንደው ምን ክችች ደረቅ ነገር ነሽ አንቺ ያልካትን ሴት እንዴት ነው አብራት የምትኖረው? እንዴው ምን ትንሽ አንቺ እንዴው ንግግሩ እንደዚህ ሪይይይ የሚሉ እያበላሸ ነው። በነገራችን ላይ እያበላሸ ነው። የማይረሱ የማይሻሩ ነገሮች ናቸው ውስጥ የሚቀመጡ። እኔ አንዳንዱን ቃል መቼም በቀጥታ መጥራት አልችልም እዚህ ኢቲክስም ስለማይፈቅድ፣ ግን አብራቹ ያለውን የትዳር አጋር ለማስተካከል የምትጠቀሙበት ቃል ወሳኝ ነው ወሳኝ ነው የሳኝ ነው። እህቶች በሳይንስ ወንድሞች ከሚናገሩት 10 times ብዙ ቃል በመናገር እህቶች አንደኛ ናቸው። እውነት ውሸት? እውነት። የስብሰባውን አጀንዳ ብትወስዱት በሳይንስ ነው። እህቶች ብዙ ቃል ይናገራሉ። ይሄ ሳይንስ ያረጋግጠው ነገር በጣም ነው የምታወሩት። ብረቱ ለማለት 1 2 3 ከዚህ ጋር አያልቅም ነገራቸው የሚሉ ሰዎች አሉ። ኔቸራቸውን በዛ መልግለጥ በጣም ቢከብድም በዛ ውስጥ ግን መርዝ የሚሆኑ ሰው ልብ ውስጥ የሚቀሩ ነገሮች መናገር የሚችሉ ቤተሰቦች ውስጥ ወይም ያደረጉ ቤተሰቦች ውስጥ ያ ቤተሰብ ጥቂት ጊዜ ነው። በአንድም በሌላም መንገድ መውጫው በተገኘ ጊዜ አንደኛ ብለው የሚወጡ ሰዎች ይኖራሉ። አንደኛ ብለው ምክንያቱም ሰው ረፍት ይፈልጋል። የእግዚአብሔር ቃል ምን ይላል? ምሳሌ መጽሐፍ ላይ የሚናገር አንድ ቃል አለ። ለእህቶች ምክር አለኝ። ማናኪራ ቮዲያ ሳፕሪዲያም ልባም ሴት ለባሏ ዘውድ ናት። አሳፋሪ ሴት ግን በአጥንት ውስጥ እንዳለ ቅንቅን ናት ይላል። እስኪ ቅንቅን የምታቁ እኔ ቅንቅን አቃለሁ። አፍሪካ ውስጥ ላለን ቅንቅን ማ ቅንቅን እንደ ቁንጫ አይደለም። ቁንጫ ይበላል ይያዛል። ቅንቅን ግን ታይኒ ናቸው፣ አይታዩም፣ ረፍት አይሰጡም። ጥቅጥቅ ብሎ እንደውም አንዳንድ ጊዜ ጥቁር ነገር ያለባት ታዲያ ጠጋ ስትሉ ቅንቅን ነው ጥቅጥቅ ብሎ። እሱ ቅንቅን ሰውነት ውስጥ የገባ ሰው በስጋው ላይ የሚያየውን ነገር ተመልከቱ። ከፍተኛ የሆነ ረፍት የሚያሳጣ ነገር። መጽሐፉ ግን በአጥንት ውስጥ እንዳለ ቅንቅን ነው። አጥንት ከስጋው በታች ነው። አግኝታችሁ ማከክ እንኳን አታርፉም። ውይ ውይ ውይ! እጆቻችሁን አንሶ ይህንን መንፈስ ዛሬ ከእህቶች ላይ ሰብራለሁ። አሜን። አረ በጌታ በኢየሱስ ስም በናዝሬቱ ጌታ በኢየሱስ ስም ሰብራለሁ። አሜን። በኢየሱስ ክርስቶስ ስም ሰብራለሁ። አሜን። መልካም ሴት ግን ለባሏ ምንድናት ይላል? ዘውድ ናት፣ ሻይን የምታረግበት። አሜን አሜን አሜን። ባል የቤት ራስ ነው፣ ሚስት ግን ምንድነች አለ? አካል ናት አለ። አካል ያለ ቦዲ አይደምቅም፣ ቦዲ ደግሞ ያለ ዘውድ ግሬስፉል አይሆንም። መልካም ሴት ግን የባሏ ምንድናት ይላል? ዘውድ ናት ይላል። ዘውድ ዳይመንድ ማለት ነው፣ አልማዝ ማለት ነው። አልማዝ ከወርቅም በላይ ነው። ከዳይመንድ በላይ የከበረ ነገር የለም። የከበረ ናት ነው።
ነዝናዛ ሴት ግን ተጨቃጫቂ ሴት ግን በአጥንቱ ውስጥ እንዳለ ቅንቅናት ይላል። አያያያያያያ የተሰበረ ይሁን አሜን። እግዚአብሔር አምላክ ቤታችሁን ሼፕ ሊያረጋው ሲፈልግ ችግሩን ያወራቸዋል። አንዳንዶቻችሁ ስለማታወሩት እግዚአብሔር አምላክ ይያወራችሁ ነው። አሜን። አንድ ሰው ጮሆ አሜን ይበል። አሜን። እግዚአብሔር አምላክ ሚስትህን ውድዳት እንጂ ቦቅሳት አይልም። አንዳንድ የሚቦቅሱ ወንድሞች አሉ። ዋይ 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 ዋይ። አንዱ እንደዚህ አለ ሚስቶች ወይም እህቶች ትንሽ አንዳንድ ጊዜ እንደዚህ ካላረካቸው ጥሩ አይደለም ብሎ አንድ ጓደኛዬ መከረኝና በቃ አንዳንድ ጊዜ ዝም ብየውን ነገር ፈልጌ አይኗን አሳብጠዋለሁ አለኝ። እንዴ ምን አይነት ሰው ነው ያውን እንዶ? ስሙኝ፣ አይደለም መምታት መናገር፣ እንደዚህ መንካት። በነገራችን ላይ የእግዚአብሔርን ቃል አልገዛም ካላችሁ እግዚአብሔር የሰጣችሁ መውደድ ከሆነ መውደድ ብቻ ነው። እንደዚህ መንካት ኢቭን በጀስቲስም የሚያስጠይቅ ነገር ነው፣ እኛ ስለማንጠቀምበት እንጂ። ችግር ውስጥ እንዳትገቡ እጆቻችሁን አንሱ እስቲ። እግዚአብሔር ሆይ በሉ። እግዚአብሔር ሆይ ይቅር በለኝ። ይቅር በለኝ። ሚስቴን በሉ። በሉ ወንድሞች፣ ሚስቴን መውደድ የምችልበት መንገድ የምችልበት ጸጋና አቅም ጸጋ አቅም አቅም መረዳትና ጥበብ ስጠኝ። መረዳትና ጥበብ ስጠኝ በኢየሱስ ስም አሜን። እርግጥ አውቃለሁ አንዳንዶቻችሁ ለመነካት አይደለም ማሰብ ከጀመሩ ችግር እንደሚፈጠር አውቃለሁ። አንዳንዶቹ ከባድ ነው። አይ አንዳንዶቹ ነው ያልኩ፣ እኔም ለአንዳንዶቹ ነው ምክር የሰጠሁት። ኢየሱስ የተባረከ ይሁን። አሜን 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 አሜን። የመጨረሻው ከዚህ በኋላ ጸልያለሁ። የመጨረሻ ያልኩት ለዛሬ ነው። ይቀጥላል ብለን ነው የምንጨርሰው ብያለሁ። የትዳር ነገር ምን አይልም አይቆምም። እስቲ አያልቅም በሉ። አያልቅም። አዎ ሰፊ ነው። ሰፊ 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 ጥናት ይፈልጋል። ሰፊ ነገር ነው። ይቀጥላል እንላለን። ለዛሬ ግን ለዛሬ ግን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ላይ ባል ለሚስቱ የሚገባትን ያድርግላት እንደዚሁም ደግሞ ሚስቲቱ ይላል ታድርግ ይላል። ባል የሚገባውን ነገር ያድርግላት ሚስቲቱ ደግሞ የሚገባትን ነገር ታድርግ የሚገባውን ነገር ታድርግለት ማለት ስለሌላ ነገር አይደለም የሚናገረው። የመጽሐፉ አውድ ስለሱ ሳይሆን የሚናገረው ወይም ስለዚህ ሳይሆን የሚናገረው የሚናገረው በመኝታ ላይ ስላሉ ሴክሹዋል ኢንተርኮርሶች ነው። ግን ሚስቲቱ ባልየውን ትታ ለመሄድ ስትፈልግ የምትናገረው ምክንያት ይሄንን አይደለም። ምክንያቱም የካልቸር የባህል ተጽዕኖ ስላለ በቃ ነው ያልፈለግኩትም ንግግር የሆነ ጊዜ አስቀየመኝ ብላ ነው የምታረገው። ችግሯ ግን እሱ አይደለም። በመኝታ ላይ ያለ መጣጣም ችግር ነው። ይሄ እንደ ችግር ከመነሳቱ በፊት ግን የእግዚአብሔር ቃል በግልጽ እርስ በርሳችሁ ለጸሎት ተስማምታችሁ ካልሆነ በስተቀር አትከላከሉ ይላል። እንደውም ራይት ሲሰጥ ባል በሚስቱ ገላ ላይ ሙሉ ስልጣን አለው። ገላው የሱ እንጂ የሱ አይደለም ማለቱ ነው። ሴቲቱ በባሏ ገላ ላይ ሙሉ ስልጣን አላት። ገላው የሷ እንጂ የሱ አይደለም ማለቱ ነው። አንዳንዶች ሲያቅፈኝ ይዘገነነኛል የሚሉ አሉ። ይሄ ማለት ከባድ ብላስፊም ነው። ስድብ ነው። ስድብ ነው። እስኪ አንድ ሰው ጮሆ ስድብ ነው ይበል። ስድብ ነው። አንዳንዶች በመኝታ ላይ አሁን ቅርብ ጊዜ እንኳን ኢቭን ዘ ዴይ ቢፎር አዚፍ እዛው እንደው ፊልድ እንደወጣ ቢቀርልኝ ደስ ይለኛል። መጥቶ ከተኛማ ከባድ ነው። ሰውነቱ ከነካኝ ይዘገነነኛል። ይሄ እኮ አጋንንት ነው። ታዲያ እንደዚህ አይነት ችግር ያለባችሁ ዛሬ በኢየሱስ ስም ከላያችሁ ላይ ይሰበራል። አሜን። ምክንያቱም ወንድሞችን በብዙ መከራ ውስጥ እየከተታችኋቸው። እግዚአብሔር ቃል ዲቮርስ አይቻልም ይላቸዋል። እግዚአብሔር ቃል በሚገባ ኑሮ እንዲኖሩ ይነግራቸዋል። ቤት ውስጥ ደግሞ በሁለት አጣብቂኝ ውስጥ ያጣበቃችኋቸው የመናፍስት ኃይላት ዛሬ እግዚአብሔር ከላያችሁ ላይ ይሰብራቸዋል። አሜን።
ሶሪ አንዳንድ ነገሮችን በቀጥታ መጥራት የሚገባ ነገር ነው እንዴ? ሚቻለውን አረጋለሁ። ከጸጉሯ ጀምሮ እስከ ጥፍሯ ድረስ የሱ አይደለም የባሏ ነው። ከጸጉሩ ጀምሮ እስከ እግሩ ጥፍር ድረስ የሱ አይደለም የሚስቱ ነው። የትኛውንም የአካል ክፍል መንካት ተፈቅዶለታል። የዘገንደነሽ ለታ ግን ዴሊቨርድ ማረጋው አንቺን ነው። ነፃ ማውጣው አንቺን ነው። እንዴት ሰው በኔቸሩ ይዘገንነዋል? ባል ሲነካው እንዴት ይዘገንነዋል? ኔቸር የሰጠ አፍሊክሽን ወይም የአፍሊክሽን ኢንተረስት ወይም ስሜት አለ። እንዴት ዘገነነኝ ትያለሽ? እንዴት ወረረኝ ትያለሽ? የትኛው መውረር ነው? ብዙ ሰዎች በዚህ ምክንያት ቤታቸው ተበትነዋል። የእግዚአብሔር ቃል ግን በግልጽ ሙሉ የሆነው አካል የሱ እንጂ ያንቺ እንዳልሆነ፣ ሙሉ የሆነው አካሏ የሱ እንጂ ያንቺ እንዳልሆነ፣ ሙሉ የሆነው አካሉ የሱ እንጂ ያንቺ እንጂ የሱ እንዳልሆነ የእግዚአብሔር ቃል ይናገራል። እናም በሞሴ አንደኛ ቆሮንቶስ ምዕራፍ 7ን ሁላችሁም አውጡ። ይሄን ጥቅስ ተናግሬ ከዛ አንድ ቃል ጨምርና በዚህ በጋኔን ኃይል ላይ እንወጣበታለን። አንድ ሰው ግን ጮሆ አሜን አላለም? አሜን። ጮክ በሉና አሜን በሉ። አሜን። ባል ለሚስቱ የሚገባትን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ለሚስቱ የሚገባትን ያድርግላት፣ እንደዚህም ደግሞ ሚስቱ ለባሏ የሚገባውን ነገር ታድርግለት። ሚስት በገዛ ስጋዋ ላይ ስልጣን የላትም። ቁጥር 4 ስልጣን የላትም። ስልጣን ለባሏ ነው እንጂ ይላል የላትም ብሎ አላቆም። የባሏ ነው ለማን እንደሚገባ የላትም ካለ በኋላ የጎረቤት ነው እንዳይል የባሏ ነው አለ። በምንዋ በገላዋ ላይ ከዛስ? እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ አለ። አንገዴን አትንካኝ፣ ጆሮዬን አትንካኝ፣ ጡቴን አትንካኝ፣ ሰውነቴን አትንካኝ፣ ወደ እኔ አትጠጋ፣ አትደካካኝ ማለት አትችልም። ለባሎች እንደዚህ ይላል እግዚአብሔር አምላክ። ይሄ መከላከል የሚያመጣውን ችግር በደንብ የሚያስወግዱ እውነቶች በእግዚአብሔር ቃል ላይ ተቀምጠው በማግኘቴ በእውነት ደስ ብሎኛል። ደግሞ መጽሐፉ በተለይ የምሳሌ መጽሐፍ፣ ሰለሞን የጻፈው መጽሐፍ፣ የመክብብ መጽሐፍ አይደብቅም፣ ሁሉንም ነገር በግልጽ ይናገራል። ለዚህ ነው የምወደው። አንድ ቃል ላንብብላችሁ። በልጅነት ሚስት ደስ ይበለ፣ በጡቶቿም እርካ። አጠገባችሁ ያለውን ሰው ባል ወይም ሚስት መሆኑን ካረጋገጣችሁ በኋላ አረጋግጡ። መጀመሪያ በግራ በቀኝ አረጋግጡ፣ አረጋግጡ። ምሳሌ ምዕራፍ 5 ቁጥር 19ን ከማንበቤ በፊት አረጋግጡ። እኔ በሉ፣ እኔ በሁለንተናሽ ላይ መብት አለኝ፣ መብት አለኝ። አንቺ በሁለንተናዬ ላይ መብት አለሽ፣ መብት አለሽ። ይሄ መብት በሉ፣ ይሄ መብት ከእግዚአብሔር የተሰጠ ነው፣ ከእግዚአብሔር የተሰጠ ነው። ምዕራፍ 5 ቁጥር 18 እስከ 19 እንደዚህ ይላል፣ ምንጭህ ብሩክ ይኩን፣ ከጉብዝናህም ሚስት ጋር ደስ ይበል። እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁል ጊዜ ታርካ፣ በፍቅሯም ሁል ጊዜ ጥገብ ይላል። ጆቻችሁ ዳንሶ ዛሬ በንግግር በመኝታ ፖዚሽናችሁን በትክክለኛው ባለማድረግ ወይም ኤክስፔክሽን የምትጠብቁትን ነገር ባለማግኘት ምክንያት ሰይጣን እድል አግኝቶ የገባበትን ትዳር ዛሬ እግዚአብሔር ያስተካክላል። አሜን። ዛሬ እግዚአብሔር አምላክ ያስተካክላል። አሜን። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 polarization horizontal
እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ